ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምንሰነበታችሁ ዛሬም እንደተለመደው በአንድ አስተማሪ ሀሳብ ተገናኝተናል በዛሬው ፕሮግራሜ የምነግራችሁ ወንዶች የወሲብ ግንኙነት ማድረግ ሲያምራቸው የሚያሳዩትን አምስት ድብቅ ባህርያቶች ወይንም ምልክቶች ይሆናል በተለይ በፍቅር ህይወት ውስጥ ስትኖሩ ሴቶች በፍቅር ግንኙነት ላይ ወንዱ ካንቺ ጋር ቁጭ ብሎ እነዚህን አሁን የምንግራችሁን አምስት ምልክቶች ካሳየሽ ይሃ ወንድ ካንቺ ጋር የወሲብ ግንኙነት ማድረግ በጣም እንደፈለገ በቀላሉ ልታውቂበት ትችያለሽ ወንዶች እነዚህን አምስት ምልክቶች የሚያሳዩት ጊዜ? የወሲብ ግንኙነት አብራው ካለችው ሴት ጋር በጣም የማድረግ ፍላጎቱ ሲጨምር ነው እነዚህ አምስት ነገሮች በጣም በጥናት የተረጋገጡ ድብቅ የሆኑ የወንድ ልጅ ባህርያቶች ናቸው ምንድናቸው በዝርዝር ነግራችኋለሁ እስከ ፍጻሜው አብራቸው ቆዩ በመጀመሪያም ለቻናል አዲስ የሆናችሁ ዶክተር ዮናስ ይባላለሁ በየዕለቱ በዚህ ቻናል ላይ ለትዳር ለፍቅር ህይወታችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን አካፍላችኋለሁ ቻናሌን ሰብስክራይብ እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ ብትሆኑ እጅግ በጣም ለህይወታችሁ ጠቃሚ ሀሳቦችን ታገኛላችሁ እንዲሁም ይህ ጠቃሚና አስተማሪ መረጃ ለበርካቶች እንዲደርስ ና እንዲማሩበት ይህንን ቪዲዮ ላይክ በማድረግ እንድትጀምሩ በክብር እየጠየቁኝ በቀጥታ ወደ ዝርዝር ሀሳቡ ገባለው እንዳልኳችሁ አምስት ወንድ ልጅ ወሲብ ሲያምራቸው ብቻ የሚያሳዩት ድብቅ ምልክቶች ናቸው የመጀመሪያው ምንድን ነው አንድ ወንድ ልጅ አብራው ካለችው ፍቅረኛው ጋር ሊሆን ይችላል ወይንም ከጎኑ ካለችው ሴት ጋር የወሲብ ግንኙነት ማድረግ ከፈለገ የሚያሳየው አይኑ ላይ ያለው ጥቁሯ አይናችን ውስጥ ያለችው ጥቁሯ እጅግ በጣም መጠኑ ከጨመረ ወይንም ደግሞ ከቀነሰ ነው እንዳልኳችሁ በጣም ሳይንሳዊ የሆኑ ምልክቶች ናቸው ሴቶች ከአንድ ወንድ ጋር አብራችሁ ቁጭ ብላችሁ እያወራችሁ ባላችሁበት ሰአት ላይ ኖርማል በፊት ከነበረው ይልቅ አሁን ላይ አይኑ ላይ ያለችው ጥቁሯ ክፍል በጣም የምትጨምር ከሆነ ወይ ደግሞ በጣም የሚያንስ ከሆነ ይሀ ወንድ የወሲብ ፍላጎቱ በጣም እንደጨመረ ማሳያ አንደኛው ምልክት ነው ይህንን በጣም አተኩራችሁ ስታዩ የምታውቋቸው ምልክቶች ናቸው ወንዱ ምንም አይነት ነገር በቃል ሊሆን ይችላል በድርጊት ምንም ነገር ሳያደርግ ነገር ግን ቁጭ ብላችሁ በፍቅር እያወራችሁ ባላችሁበት ሰአት ላይ እየተያያችሁ ባላችሁበት ሰአት ላይ የወንዱን አይን አተኩራችሁ ሴቶች ከተመለከታችሁት በፊት ከምታውቁት በላይ መጠኑ የአይኑ ጥቁሩ ክፍል በጣም ከጨመረ ወይንም በጣም አንሳ ካያችሁት ያ ወንድ ያለውን የወሲብ ተነሳሽነት ፍላጎት መጠቆሚያ አንደኛው ምልክት ነው ይሄን በጣም ልታውቅ ይገባል ሁለተኛው ነገር ቁጭበላችሁ በምታወሩበት ሰዓት ላይ እጁን ኪሱ ስር ከከተተ ነው ይሄ ሌላኛው በጣም ሳይኮሎጂካል የሆነ አንደኛ ምልክት ነው አንድ ወንድ ከአንድ ሴት ጋር ተቀምጦ ባለበት ሰአት ላይ በጣም በፍቅር እያወራችሁ እየተጫወታችሁ ባላችሁበት ሰአት ሁለቱንም እጆቹን ኪሱ ስር የሚከት ከሆነ ስትቀራረቡ አይን አይንሽን እያየ እጆቹን ኪሱ ስር ከከተተ ያሀ ወንድ ከአንቺ ጋር የወሲብ ግንኙነት ለማድረግ ያለው ፍላጎት እጅግ በጣም እንደተነሳሳ የምታውቂበት ሌላኛው መንገድ ነው ወንዶች የወሲብ ግንኙነት ማድረግ በጣም ሲያምራቸው ሲያደርገው ከአጠገባቸው ካለችው ሴት ጋር በጣም በፍቅር እያወሩ እየተያዩ ባለበት ሰዓት ላይ ሁለት እጆቹን ኪሱ ስር ይከታል ይህንን ስታዩ ሴቶች እንደ አንድ ምልክት ልትወስዱ ትችላላችሁ ማለት ነው ሶስተኛው ነገር ደግሞ ሰው የሌለበት ቦታ ላይ አብራችሁ በምትቀመጡበት ሰዓት ላይ ወንዱ በመቀመጫው ከመቀመጥ ይልቅ ወደታች ታች ሸርተት ብሎ በጀርባው ከተቀመጠ ይሄኛውም እንደ አንድ ምልክት ሊወሰድ ይችላል በዋናነት አሁን አሁን የምነግራችሁ ምልክቶች በጣም ሳይኮሎጂካል የሆኑ ና ሴቶች በጥናት እያንዳንዱን የወንዱን እንቅስቃሴዎች ስትከታተሉ ስሜቱ ልትረዱ የምትችሉበት ነው አሁን ብቻችሁን የምትሆኑበት በጣም ጭር ያለ ቦታ ሊሆን ይችላል አብራችሁ የፍቅር ጊዜ ልታሳልፉ እያሰባችሁበት ቦታ ላይ ሊሆን ይችላል ወንዶች በስርዓት ሊቀመጡ የሚገባው ቦታ ላይ ወንዱ በመቀመጫው ተስተካክሎ ከመቀመጥ ይልቅ ወደ ታች ሸርተት ብሎ በጀርባው ከተቀመጠ ይሄ በውስጡ የሚያስባቸው የተለያዩ ወሲባዊ ነገሮች አሉ አንደኛው ነገር እዛ በተቀመጠበት ሰዓት ላይ አንቺ ከላይ ሆነሽ የወሲብ ግንኙነትን ማድረግ በህሊናው ያስባል እጅግ በጣም ይሄ ዋነኛ ነገር ነው በጥናት እንደታየው ከሆነ ወንዶች በጣም ወሲብ ሲያምራቸው እንደዚህ አይነት አቀማመጥ ሲቀመጡ አንቺ ከላይ ሆነሽ የወሲብ ግንኙነትን ማድረግ የአእምሮት ውስጥ እንደገባ ማሳያ ነው በዚህ ጊዜ አንቺ ይሄን ነገር ከተረዳሽለት ቀስ ብለሽ በፍቅር እያወራሽው ስመሽው የወሲብ ግንኙነት ማድረግ እንደፈለገ ብትጠይቂው በዛ ሰዓት ላይ በግልጽነት ሊነግርሽ ይችላል ማለት ነው ይህም እንደ አንድ ምልክት ሴቶች ልትወስዱ ትችላላችሁ ሌላኛው ከንፈርሽን ከሳመሽ በኋላ በእጆቹ ክንዶችሽ አካባቢ እጆችሽ አካባቢ የሚያሻሽሽ ከሆነ ነው ይሄ በፍቅር ህይወት ውስጥ ትኖሩ በጣም ከተግባባችሁ በኋላ መሳሳም ከጀመራችሁ በኋላ የምታ ዩት ምልክት ነው በምትሳሳሙበት ሰዓት ላይ አብራችሁ ጊዜ በምታሳልፉበት ሰዓት ላይ ከንፈሮችሽን እየሳመ በእጆቹ ክንዶችሽ አካባቢ አንገቶችሽ አካባቢ እጆችሽ አካባቢ የሚደባብስሽ ከሆነ ብልቱ እንደቆመ ከአንቺ ጋር የወሲብ ግንኙነት ማድረግ እንደፈለገ የሚጠቁም ሌላኛው ምልክት ነው ሴቶች ይህንንም ስታዩ እንደዚህ አይነት ቦታዎች ላይ ሲነካካሽ በሚስምሽ ጊዜ በጣም ብልቱ እንደተነሳሳና የወሲብ ግንኙነት ከአንቺ ጋር ማድረግ እንደፈለገ ልታውቂበት ችያለሽ በአምስተኛ ደረጃ በመጨረሻ ለነግርሽ የምፈልገው በምትተቃቀፉበት ጊዜ ወገብሽን ይዞ ወደ በደንብ የሚያስጠጋሽ ከሆነ ይሄ ወይ ስትገናኙ ሊሆን ይችላል ስትለያዩ ሊሆን ይችላል አብራችሁ ደግሞ ጊዜ ስታሳልፉ ቆማችሁ የሆነ ነገር የምታደርጉበት ቦታ ላይ ለምሳሌ እሱ ከኋላ አንቺ ከፊት ቁማችሁ ባላችሁበት ሰዓት ላይ በደንብ ወገብሽን ጠበቅ አድርጎ ይዞ ወደ ሳብ የሚያደርግሽ ከሆነ አብራችሁ የተለያየ ነገር ስትላፉ ሊሆን ይችላል በተለያዩ ነገሮች መነካካት ያለበት ነገር በምታደርጉ ጊዜ እሱ ወገብሽን እያዘ ወደ ራሱ የሚለጥፍሽ ከሆነ በደንብ ወደ ራሱ የሚያስጠጋሽ ከሆነ ያሃ ነገር በጣም በጣም የወሲብ ፍላጎቱ እንደጨመረ ካንቺ ጋር የወሲብ ግንኙነት ማድረግ እንደፈለገ ካንቺ ጋር በጣም መቀራረብ መነካካት እንደፈለገ የሚታይበት ሌላኛው ምልክት ነው ስለዚህ ሴቶች ምን ም አብራችሁ ከፍቅረኛችሁ ጋር በምትሆኑበት ጊዜ በምትነካኩበት ጊዜ በደንብ ወገብሽን ሰውነትሽን እያያዘ ወደ ራሱ የሚያስጠጋሽ በደንብ የሚያቅፍሽ የሚጨምቅሽ ከሆነ የሀልጅ ከአንቺ ጋር የወሲብ ግንኙነት ማድረግ እንደፈለገና ስሜቱ እንደተነሳሳ ልታውቅ ይገባል ታዲያ ሴቶች እነዚህን ምልክቶች ፍቅረኛችሁ ላይ በምታዩ ጊዜ አንቺ ምልክ እንደሱ የወሲብ ፍላጎትሽ ከጨመረ ወይንም ከዛ ወንድ ጋር የወሲብ ግንኙነት ማድረግ ከፈለግሽ ይህንን ነገር ተረድተሽው ከዛ በኋላ ያሉ ነገሮችን በሂደት ማስኬድ ትችላላችሁ በነገራችን ላይ ወንዶች ዘለው ወደ ዋናው የወሲብ ግንኙነት እንግባ ብለው አይሉሽም መጀመሪያ እነዚህን ምልክቶች ያሳዩሻል እነዚህን ምልክቶች ሲያሳዩሽ አንቺ የምትሰጫቸውን ምላሽ እየተከተሉ ወንዶች ወደ ቀጣይ ነገር ይገባሉ ይሄ ነገር ሴቶችም ወንዶችም ተረድታችሁ ከዛ ከተመቻቻችሁ ና ወደ ግንኙነቱ ከገባችሁ ከዛ በኋላ ነው መኝታ ቤት ይሄን ነገር በነገራችን ላይ ይሄንን ነገር ሴቶች ከተረዳችሁና ለወንዶቹ የወሲብ ፍላጎታቸውን ተረድታችሁ ከነሱ ጋር ወሲብ ማድረግ ከፈለጋችሁ ብትችሉ ብትችሉ እናንተ ቅድመ ነገሮችን ብታመቻችሁ ለምሳሌ ወሲበ ወደምታደርጉበት ክፍል ስትገቡ መኝታ ቤት ቀድመሾ አንቺ ብትገቢ ከዛም በኋላ ሰውነትሽን የሚያሳይ ልብስ ብትለብሽ በተለይ በተለይ አብራችሁ የምትኖሩ ጥንዶች ከሆናችሁ ከዛ በኋላ የወንዱ ስሜት መነሳሳቱን ከአንቺ ጋር ወሲብ ማድረግ መፈለጉን ከተረዳሽ በኋላ የ የወንዱን ስሜት በደንብ ለማነሳሳት እሱ በቃል ምንም ነገር ሳይልሽ አንቺ ራሱ የእሱን ስሜት ተረድተሽለት ከዛ በኋላ ያሉ ነገሮችን ሰውነትሽን የሚያሳይ ነገር እያደረግች በደንብ የወንዱን ስሜት ብታነሳሸው ያሀ ወንድ ለአንቺ ያለው ስሜት በደንብ እንዲጨምር ፍቅራችሁ በደንብ እንዲጨምር ከፍተኛ ነገር ከፍተኛ አስተዋጽኦ ያደርጋል ምክንያቱም እሱ ወሲብና ድርግ ብሎ ሳይጠይቅሽ አንቺ ራሱ እንደፈለገ ተረድተሽው ስሜቱን አውቀሽለት ግንኙነት እንድታደርጉ ፈቃደኛ ሆነች ወደዛ ነገር ብትገቡ ምንም ነገር ሳልናገራል ጠላት ትረዳኛለች ስሜቴን ታውቅልኛለች ብሎ የሀ ወንድ ከሌላ ሴቶች የተለየ ለአንቺ ከፍተኛ ስሜት እንዲኖረው ያደርጋል ስለዚህ ፍቅራችሁን ከሚያጠነክርላችሁ ነገር አንዱ እንደሆነ ልታውቁ ይገባል ማለት ነው የተከብራችሁ የዶክተር ዮናስ ቤተሰቦች እነዚህ አምስቱ ዋነኛ ምልክቶች ወንድ ልጅ የወሲብ ግንኙነት ማድረግ ሲያምረው የሚያሳየው ምልክቶች ናቸው ይህንን መረጃ ከወደዳችሁት ይጠቅማል ያስተምራል ብላችሁ ካሰባችሁ ላይክ እያደረጋችሁ ሼር እያደረጋችሁ ለሌሎችም እንድታጋሯቸው በክብር እጠይቃለው ለቤት አዲስ ይሆናችሁ። ቻናሌን ሰብስክራይብ ያደረጋችሁ ቤተሰብ መሆን አትርሱ ያላችሁን ሀሳብ እና በኮመንት መስጫው ላይ አስፍሩልኝ የዛሬን በዚህ አበቃው በቃው በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ